መንፈሳዊ የሆኑ ጥያቄዎች ደረሰን። እሱን ለማጣራት ወይም ደግሞ ለመጠየቅ መጋቢ አዲስ ጋር ደወል ላደረግንና ጥያቄዎቹ ልናቀርብ ነው። መጋቢ አዲስ እንደምን ዋሉ? እግዚአብሔር ይመስገን። እንዴት ዋላችሁ? ሰላም ነው? ክብሩ ይስፋ ለመድኃኔዓለም። የዘንድሮ ጾም እንዴት ነው? የዘንድሮ ጾም ያው እንደምነው ነው፣ ጥሩ ነው። በጣም ደስ ይላል። ያው ደስ ይላል። ቶሎ ነው ያለቀው። እውነቱን ለመናገር ያው ስራውን ሁልጊዜ የጾሙ ምሁራኑ እንደሚሉት የጾም ስራ ሁለት ነው፣ ስጋንም ነፍስንም ማረጋጋት ነው። እንግዲህ በአሁኑ ጊዜ በተለይ ስጋ ሁከት ላይ ያለበት ነው። በምግብ መልክ የሚመረቱ የምግብ ቦምቦች አሉ። በሰለጠኑ ዓለም እንደምታውቀው ሰውነታችን ራሱን የሚያጸዳበት ራሱን የሚከላከልበት ነው እና ነፍስም ስጋ የተጠቀሙበት ነው ብዬ አስባለሁ። እንዲሁ ከነፍሳዊ ከመንፈሳዊ በረከቱ ባሻገር ተደራቢ ጥቅሙ ማለት ነው። ከስግደት እስኪን ጀምር። አንዳንዶች ከሰኞ ይጀምራሉ፣ ብዙዎች ደግሞ አርብ ላይ በደንብ ይሰገዳል ይላሉ እና የቱ ነው ትክክል ሊባል ይችላል? በመጀመሪያ ወደ ጥያቄው ስንገባ ከመግባታችን በፊት ይህ ሳምንት እንደምታውቀው ሳምንቱ ሰሙነ ሕማማት ይባላል። እንደገና በዚህ ሳምንት የሚነበብ ደግሞ በጣም ከአንድ ሺህ ገጽ በላይ ያለው ከብዙ መጻሕፍት እንዲያው ከሶስት መቶ ከአራት መቶ በላይ ከተውጣጡ መጻሕፍት የተቀመመ መድበል እንደሚባለው አይነት መጽሐፈ ግብረ ሕማማት የሚባል መጽሐፍ አለ የሚነበበው። ሳምንቱ ሰሙነ ሕማማት ነው፣ መጽሐፉ ግብረ ሕማማት ነው። ይሄ ሳምንቱ በጠቅላላ ከእሁድ ሆሳዕና 6 ሰዓት ጀምሮ እስከ አርብ ማታ ድረስ 5 ቀን ተኩል ነው የሚሆነው። ይሄ 5 ቀን ተኩል 5500 ዘመን ለሚባለው ከአዳም እስከ ክርስቶስ ለነበረው የጨለማ ዘመን፣ የኩነኔ ዘመን፣ የፍዳ ዘመንና ከእግዚአብሔር የተገነጠልንበት የተለየንበት ዘመን፣ ብቻችን የኖረንበት ዘመን ማስታወሻ ነው። ስለዚህ ይሄ ሳምንት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ እነዚህ በብሉይ ኪዳን ውስጥ እንዳለ ነው የምንቆጥራቸው። ስለዚህ አርብ እንዳልከው በዋናነት ክርስቶስ የተሰቀለበት ቀን ነው፣ ዋጋ የተከፈለበት ቀን ነው። እግዚአብሔር ሰዎች ከእግዚአብሔር ጋር የታረቁበት ቀን ነው። ስግደቱ በደንብ ያን ቀን ይሰገዳል። ነገር ግን ያን ቀን ይጀመር የሚል ነገር የለም። እውነቱን ለመናገር ሰኞም ማክሰኞም ሮብም ሐሙስም እንደየ አቅማችን እንደየ ችሎታችን እንደየ ጊዜ ብቃታችን እንደየ ጊዜውን አብቃቅተን እንደየ አቅማችን የምንሰግድበት እንጂ ለዛ ቀን ብቻ ተብሎ የተመደበ ቀን የለም። ግን ለቀኑ እንደምታውቀው ለየት ያለ ቀን ነው። ስለዚህ ከሰኞም መጀመርም ይቻላል፣ አርብም ለመስገድ ይቻላል ነው። አዎ። ሌላው የአድማጭ ጥያቄ ነው። ከአልጋ መውደቅ ህጋዊ ከህጋዊ ባለቤት ጋር ችግር አለው ወይ? በዚህ በጾም ወቅት ነው ጥያቄው። እንግዲህ ሁሉም ነገር ምግብ መብላት ኃጢአት አይደለም፣ በጾም መብላት ግን ኃጢአት ነው። ወተት ለምሳሌ ሐሙስ ስትጠጣውና አርብ ስትጠጣው እኩል አይደለም። ወተትነቱ ነጭነቱን አይቀይርም፣ የካልሽየሙን አይጨምርም፣ አይቀንስም። ግን በጾሙ ወተት መጠጠት በራሱ ሳይሆን ኃጢአት የሚሆነው በጾም ቀን ሲጠጣ ነው። ይሄ በጋብቻን የፈቀደ እግዚአብሔር ነው፣ ግንኙነትን የፈቀደ እግዚአብሔር ነው። በሌላ በኩል ደግሞ ህግና ስርዓት እንዲኖረው ልጓም እንዲኖረው የት መቼ ለምን የሚለውን ጥያቄ መመለስ አለበት አንድ ሰው። እንዲያውም የባልና ሚስትን ግንኙነት የሚከለክሉ 4 ነጥቦች አሉ በቤተክርስቲያናችን፣ በዓላት፣ አጽዋማት፣ ህርስና ትክት ይባላል። ህርስ ማለት ይሄ አራስ የሆነችበት ጊዜ፣ ትክት ደግሞ የወርሃዊ ግዳጅ ያለበት ጊዜ። በዓላት፣ አጽዋማት እነዚህ በአራቱ ምክንያት ባልና ሚስት አብረው ግንኙነት አያደርጉም። እንግዲህ ይሄ መሰዋት ማለት ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን አያንጸኝም ነው ያለው። የሚጠቅመበት በሚገባው ጊዜ ይደረጋል። ይህን ደግሞ ለፈጣሪ ብሎ መሰዋት እና የወፍታ ልጆቻቸውን ሰውተዋል፣ እንኳን ስሜታቸውን። ሌሎች ቅዱሳን ደግሞ አንገታቸውን ሰጥተዋል፣ ታርደዋል፣ ነደዋል። ስለዚህ አንድ ክርስቲያን በዚህ ሳምንት የተፈቀደለት ሁሉ የሚተውበት ነው። በግብ እኮ ብዙ ተብሎ ተፈቅዷል። ወተት ተፈቅዷል፣ ስጋ እንቁላሉ ተፈቅዷል፣ ፈቅዷል። ግን መቼ ስንበላው ነው ህይወት የሚሆነው? መቼ ስንበላው ነው ከእግዚአብሔር ጋር የማይለየን ነፍስና ስጋ የማያጣለው እንዴት ሲሆነው ለሚለው ስለሆነ ይሄ ሳምንት በፍጹም አይፈቀድም። ከዛ ውጪ ለምን ሰላምታ አስተከለከለ በዚህ ሳምንት? እንግዲህ የሰላምታው እንደምታውቀው ይህ ሳምንት እንዳልኩ አንደኛ በብሉይ ኪዳን እንዳለን 5 ቀን ተኩሏ የ5500 ዘመን ወኪናት መጽሐፍ ቅዱስ 1000 ዓመት እንደ አንድ ቀን፣ አንድም ቀን እንደ 1000 ዓመት ነው ብሎ በምሳሌ ይናገራል። ና አንዱን ሺህ ዓመት በአንድ ቀን በመመሰል 500ን ደግሞ በግማሽ ቀን በመመሰል እነዚህ 5 ቀን ተኩል በብሉይ ኪዳን ያለባቸው ናቸው። በአንድ በኩል ክርስቶስ ከመምጣቱ በፊት ምስጢረ ስጋዊ ምስጢረ ድነት ከመፈጸሙ በፊት እግዚአብሔር ሰው ከመሆኑ በፊት ሰላም አልነበረንም፣ አንድነት አልነበረንም፣ አንግባባም ነበረ፣ ሰላም የለንም ነበሩ ለማሳየት ነው። በሌላ በኩል ደግሞ የይሁዳን ሰላምታ ለማሳሰብ ነው። ይሁዳ እንደምታውቀው ክርስቶስን አሳልፎ ለመስጠት
ከኋላው ጀሌ ወታደር አሰልፎ መጥቶ እነሱ ዮሐንስ ወንጌላዊና ክርስቶስ በመልክ መሳሰሉ ስለነበረ ለመለየት እንዳያስቸግራቸው መመሬ ብሎ ሰግዶለታል እና ያ አስመሳይ ሰላምታ የውሸት ሰላምታ በልቡ ሌላ ያሰብ አንደበቱ ሌላ እየተናገርና እንደዛ አይነቱ ሰላምታ መራቅ እንዳለብ ለማሳሰብ የተደረገ ሳምንት ይቺ ሳምንት ማለት ነው። አንዳንዱ በሌላ ቀን እንደው እየተቆራረጠ ሲተላለፍ የነበረው በዚህ ሳምንት ሰላምታ የሚቀሰቀስበታል። አንዳንዱ የሚገርም ነገር አላስተቀቀም ሳገመታገሳቀፈ የሚያስቸግር ሰው አለ። እና የሰራአት ነው ባህል ነው መቼም በቤተክርስቲያን ውስጥ ያሉትን ነገሮች በሶስት ክፍል ልናያቸው ይገባል። ሳይት አንደኛው ሃይማኖቱ ነው። ውሃ ልኩ አስኳሉ ምን ነው? ውሃ ሃይማኖቱ ነው። ዶግማው ድህነቱ፣ የክርስቶስ አዳኝነት፣ ህይወትነት፣ መሰቀሉ፣ መሞቱ፣ ትንሣኤው፣ እርገቱ፣ ዳግመኛ መምጣቱ ይሄ በምንም ሊተካ አይችልም። ሁለተኛው በስርዓትና ባህል የምንለው አለ። በቤተ ክርስቲያን ውስጥ የምናከናውነው ስርዓት አለ። ለምሳሌ በዚህ ሳምንት ካህናቱ ቤተ መቅደሱ ቅርጹ ይቀየራል፣ መጋረጃው፣ ቅዳሴ ሐሙስ ለምሳሌ ቅዳሴ ሲገባ በፊት በሚገባበት መንገድ አይገባም። በፊት ጸናጽል ማነው ቃጭን ነበር የሚሰማው፣ አሁን ጸናጽል ይሰማል። ብዙ ነገሮች ይቀየራል። ይህ ስርዓቱ ነው። ባህሉ ደግሞ ለምሳሌ ቄጠማ ግንባራችን ላይ እናስራለን። ይህን ሰሞን እንዳልከውን ሰላም አንባባልም። እንደነዚህ አይነቶቹ አንድን እምነት የሚያሰኙት እነዚህ ሶስት የተለያዩ ገመዶች አንድ ላይ ሲገመዱ ነው እምነት አጥር የሚኖረው ቅጥር የሚኖረው ጥበቃ የሚኖረው ማለት ነው። ስለዚህ ባህልና ስርዓት የሃይማኖት ዘበኛ ወይም የሃይማኖት አጥር ናቸው። ሃይማኖት እንዳይነካ እንዳይደፈር እንደ አጥር ነው የሚያገለግሉት። እነዚህ ባህል እና ስርዓት ያልኩ ናቸው። አጥር የሌለው ቤት ለሌባ፣ ስርዓት የሌለው ደግሞ ለእኔ ቤት የመደደ ይጋለጣል። እና እነዚህ መከበር አለባቸው ብዬ አምናለሁ። መጋቤ ሐዲስ ከመለየታችን በፊት እንደው ለመላው ክርስትና እምነት ተከታዮች ማለት የሚፈልጉት ነገር ካለ? እኔ ለመላው ክርስቲያኖች ብቻ ሳይሆን ለመላው ሰዎች ምን ማለት ይሄ በዓል እንግዲህ እንደ ክርስትና በዓላችን ነው፣ እንደ ኢትዮጵያውያን ደግሞ ቀናችን ነው። ብዙ ከክርስትና ውጭ ያሉ ሙስሊም ወንድሞቻችን ቀኑ አመታዊ ቀን ነው። መቼም መጋቢት 30 በአመት አንድ ጊዜ ነው የምናገኘው፣ ተንሳኤ ስለሆነ ብቻ ሳይሆን እንግዲህ አሁን ያለንበት ወቅት በእውነት የነበረው ስጋት የነበረው ረብሻ የነበረው ጠብ በርዶ ሰክኖ ተስፋ በእውነት ጥሩ ትንሣኤ ነው የምናከብረው ብዬ አምናለሁ ዘንድሮ። እና ትንሣኤውን በእውነት ትንሣኤ ህሊና እንድናደርገው ትንሣኤ አስተሳሰብ የአስተሳሰብ ትንሣኤ የህሊና ትንሣኤ የአመለካከት ትንሣኤ በእውነት እንደ አምፖል ከጣራ በታች ሳይሆን እንደ ፀሐይ ከጠፈር በታች የሚያበራ አስተሳሰብ እንዲኖረን ክርስቶስ የተነሳለት ሰው ህሊና የአስተሳሰብ ትንሣኤ ቀላል አይመስል ሰይፍ ልብስን መቀየር ቀላል ነው፣ ብር በቂ ነው። ቤትን ለመቀየር ብር በቂ ነው። አስተሳሰብ ግን በብር አይቀየርም፣ በገንዘብ አይቀየርም። አስተሳሰብ የሚቀየረው በትምህርት በእምነት እንደየእምነቱ ፈጣሪውን በመፍራት ነው። እና ወገኖቻችን ይህን በዓል ሲያከብሩ እንደው ግድግዳውን ወለሉን ማጠብ ብቻ ሳይሆን ሃይምሯቸውን አጥበው አስተሳሰባቸውን አጥበው እስከዛሬ ከነበራቸው ክፋት፣ ተንኮል፣ ልዩነት፣ ዘረኝነት አሁን ቅርብ ጊዜ የመጡብን በጣም መጥፎ አስተሳሰቦች ለ21ኛው መቶ ክፍለ ዘመን የማይመጡ ነው። በጣም የወረዱ አስተሳሰቦች መጥተውብናልና እነሱን አጥበን አጽድተን እንግዲህ አይምሯቸው ሆዳችን ብቻ ሰው ማዘጋጀት አስተሳሰባችንን ጭምር እንድንመግበው ለማለት ነው። እንኳን አደረሳችሁ። በዚህ አጋጣሚ መጋቤ ሐዲስ ለእርሶም መልካም በዓል ተመኝተናል። መልካም ቀን። እግዚአብሔር ይስጥልኝ። እናመሰግናለን። ጥያቄዎች መጥተዋል። ዶክተር ምህረት ጋር ደወል አድርጌያለሁ። በተለይ ከአስተሳሰብ ለውጥ ጋር በተገናኘ ይሰራሉ፣ አነቃቂ ንግግሮችን በማድረግ ይታወቃሉ። እና ዶክተር ምህረት ጥያቄዎችን አቅርብ እስኪ። ዶክተር ይሰማል? እንደምን ዋልክ ዶክተር ምህረት? በጣም ደህና ነኝ። እንዴት አላችሁ? አለን፣ ይመስገን አምላክ አለን። መጋቢት 28 በኢንተርኮንቲኔንታል ሆቴል ነገ መሆኑ ነው። እንግዲህ የማይንድሴት ፕሮግራም እንዳላችሁ ይታወቃል። በተለይ ሐሙስ እና ምን ያህል ጊዜ ሆነው ይሄ የማይንድሴት ፕሮግራም ከተጀመረ? አሁን እንግዲህ መሰለ ሁለት ጊዜ በኦሮሞ ባህል ማዕከል ነበር ስንጀምር የነበረ። ሁለት ጊዜ አድርገን ነበር መግቢያ። ከዛ በኋላ አሁን ነገ ሶስት ወር ይሞላል ዋናውን ፕሮግራም ከጀመርን። ኢንተርኮንቲኔንታል ነው በየሳምንቱ ሐሙስ ከአስራ ሁለት ሰዓት ጀምሮ። ስለዚህ ሶስት ወር ሆነን ማለት ነው ፕሮግራሙን ከጀመርን። ምን ላይ ነው የሚያተኩረው? በዋነኛነት ያው አስተሳሰብ ላይ እንደሆነ ይታወቃል። የመጀመሪያው ጥያቄ ነው። ሁለተኛው ለውጡንስ እንዴት አገኛችሁት? ምን ያህል ከመድረኩ ወይም ደግሞ የአስተሳሰብ ለውጥ ላይ የተሰራው ስራ ለውጥ አመጥቷል ሊባል ይችላል? እንግዲህ ምንድን ነው መሰለ የአስተሳሰብና ሰውነት አንድ ነው ማለት ነው እሱ
ምግብ ሰው ላይ በምን ያህል ጊዜ ነው ለውጥ የሚያመጣው? ለምሳሌ አንተ ጥሩ ድግስ ይበላ ደስ ይለዋል ይጠግባል፣ ግን ሰውነቱ ላይ ለውጥ ለማየት በተከታታይ ለተወሰነ ጊዜ ሰውነቱ ያንን የሚመስል ምግብ ማግኘት አለበት፣ ጤናው መጠበቅ አለበት፣ ሌሎች ነገሮችን ተጨምሮ። ልክ እንደዛው የሰዎችን አስተሳሰብ መለወጥ፣ የሰዎችን ስብዕና ወደ ልቀት ማምጣት የረጅም ጊዜ ስራ ነው። ይሄ አንድም በየሳምንቱ ልናደርግ የፈለግ ነው፣ በየወሩ ከማድረግ ይልቅ በቋሚነት ቀጣይ የሆኑ ጥሩና መልካም ሀሳብን የሚፈጥሩ ነገሮችን በሚያዝናናም በሚያነቃቃ መንገድ በመስጠት ሰዎች እንዲለወጡ በር መክፈት ነው ትልቁ ነገር። ምንድን ነው እሱ መሪ ሀሳባችን? አዲስ ሀሳብ አዲስ አስተሳሰብ ነው የምንለው። ለምንድን ነው ሰዎች ሲወለዱ ማሰቢያ ይዘን ነው የምንወለደው? ሁሉም ሰው አይምሮ ይዞ ነው የሚወለደው። ማንም ሰው ለሰው አይምሮ ሊሰጥ አይችልም። ግን ከቤተሰብ ጀምሮ በምናስበት መንገዶች ሁሉ ያ ማሰቢያችን ይቀረጻል። ሊበላሽም ጥሩም ሊሆን ሊያድግም ሊወድቅም ይችላል። ምንድን ነው አእምሮን የሚቀርጸው ስንል ሀሳብ ነው። ስለዚህ አሁን እኛ ሐሙስ የምናደርገው ምንድን ነው? አዳዲስ ጥሩ የሆኑ መልካም ሀሳቦችን ለሰዎች ብንሰጥ የሰው አእምሮ ጥሩ ሀሳብ ካገኘ ጥሩ አስተሳሰብ ላይ ይደርሳል። ከአስተሳሰብ በተጨማሪ ደግሞ ሰው ማሰቢያውን ይዞ የሚመላለሰው ደግሞ አሳቢው ደግሞ ይሄ ስብዕና የምንለው ሰውነት ደግሞ አለ። ስብዕናን ደግሞ የሚቀርጹ ሀሳቦች አሉ። አንዳንድ ሀሳቦች አይምሮን ነው የሚያበለጽጉት፣ አንዳንድ ሀሳቦች ደግሞ ስብዕናን ነው የሚያልቁት። የእኛ ትልቁ ትኩረት ምንድን ነው? በስብዕና የላቁ በአስተሳሰብ የተለወጡ ሰዎችን መፍጠር፣ ሄደው ደግሞ ሌሎችን የሚለውጡ ማለት ነው። ያ ነገር በትምህርት ቤት ወይም በስብሰባ መልክ ሳይሆን ሰዎች እየተዝናኑ ሙዚቃ እየሰሙ አብረው ሻይ እየጠጡ እየተዋወቁና ሌላ እንደኔ የሚያስብና እንደኔ የሚፈልግ ሰው አለ የሚለው ማህበረሰባዊ ፊሊንግ እየተፈጠረ እንዲሆን ማለት ነው። ምናልባት የሚነሱ ነገሮች አሉ። አንዳንዴ አስተሳሰብ ላይ ከድርጊት በፊት ያው ሀሳብ ይቀድማል። ሰው ያሰበውን ነው የሚያደርገው ተብሎም ይታሰባልና አሁን ላለንበት በተለይ ወጣቶች ነገር ላይ ካየ ባለፈው እንደውም ዶክተር አብይ እናንተ ጋር መጥተው የመክፈቻ ንግግራቸውን አንተንም እያመሰገኑ ሲያቀርቡ ሰምቼ ነበርና ወጣቶች በተለይ እዛ ላይ ሲናገሩ ህይወታቸው የሚበላሸው በወጣትነት ዘመን ለጫት ወይም ደግሞ ላልባሌ ነገር የሚጠፋው ጊዜና ለንባብ የሚጠፋው ጊዜ ባላንሱን ሲስት ነው ይላል። እና ከዛ አንጻር ይሄ አስተሳሰብ ላይ መስራቱ በአብዛኛው ወጣቱ ላይ እንዴት ነው ዛሬ ላይ ጥሩ መሆን ነገን የማስተካከል ነው ተብሎ ስለሚታሰብ እሱም ላይ በደንብ እየሰራችሁ ነው ወይ? አዎ፣ እንግዲህ ምንድን ነው መሰለህ፣ በአጠቃላይ አሁን ስለ ጫት ስለተለያዩ እንግዲህ ሱሶች ወደ ትክክለኛ ስለሚጎዱ ልማዶች ነው እናያለን። ድህነትን ታያለህ፣ የተለያዩ የሀሳብ ግጭቶች እና ከዛም አልፎ ሰዎች አብሮ መኖር ሲያቅታቸው ከቤተሰብ ጀምሮ እናያለን። ግን የሚገርም ነገር ከበስተጀርባ ምንድን ነው ብለን መጠየቅ አለን። ሁሉ ነገር የሚያደርገው ሰዎች በማንነታቸው መጥፎ ስለሆኑ ነው ወይንስ ሰዎችን ወደዛ የሚመራቸው ምንድን ነው ብለን ስናስብ ሰዎች ሁለት ነገር ይመራቸዋል። አንደኛ የተቀበሉት ሀሳብ ውስጣቸው የያዙት ከትምህርት ቤትም ይሁን ከባህልም ይሁን ከእምነትም ይሁን ከቤተሰብ ያገኙት ሀሳብ። ሌላው ግን ብዙ ጊዜ የሚረሳው ሰው ያላገኘው ሀሳብም ይመራዋል እየጎዳው ማለት ነው። ለምሳሌ አሁን አንድ ሰው አይረን ብረት በተለምዶ እንደሚባለው ባይበላ ደማነስ ይዘዋል። አሁን ደማነስ የጉድለት ህመም ነው። ይሄ እንቅርት የምንለው አሁን አዮዲን ስታጣ አንገቴ ያብጣል እየጠየቀ ነው ማለት ነው። ስለዚህ ሰዎች ወጣቶችንም ጨምሮ የሀሳብ እጦትና የተንሻፈፉና የጎጂ ሀሳቦች መብዛት ሰዎችን ያበላሻል። መድኃኒቱ እነዛን መጥፎ ሀሳቦች ወይም መጥፎ ልማዶች መርገም ወይም እነሱን ማጣጣል መጥላት ማጣላት ሳይሆን ጥሩን ነገር መስጠት ነው። አሁን ትኩረቱ ምን ላይ ነው? ወጣቱን አሁን ምን ፈተን ነው ይሄ የትውልድ እያል የምንነቅፈው ስንል ገና ብዙ ስራ አለብን። ስለዚህ በትንሽም ቢሆን ተጀምሮ ትልቁ ነገር ጥሩን ሀሳብ መጀመሪያ እንስ መጽሐፍ መልክም እንደዚህ አሁን እኛ ጋር አልተለመደም። በሞቲቬሽናል በማነቃቃት እና በማዝናናት በጣም
ጥሩ የሆኑ ሐሳቦችን ለሰዎች ማስተማር ገና ብዙ መሰራት ያለበት ኤሪያ ነው። ቤተምነቶች ናቸው አነሰም በዛም የሰው ምግባር ስብዕና ለመቅረጽ እንደዚህ አይነት ስራ የሚሰሩት በሁሉም እምነቶች ውስጥ ማለት ነው። ግን ደግሞ ከዛ ያለፈ ሰዎች ጥልቅ በሆነ መንገድ ራሳቸውን እንዲረዱ፣ ሌላውን እንዲረዱ፣ ህይወትን እንዲረዱ፣ አካባቢያቸውን እንዲረዱ፣ ሀሳብን ደግሞ ተረድተው ለውጥ እንዲያመጡ ነው እንግዲህ አሁን ትልቁ ስራ የሚያስፈልገው። እና ወጣቱ እኔ የማየው አሁን መጥፎ ወጣት አይደለም፣ የተራበ ወጣት ነው። ኤኒዌይ የሆነ ሀሳብ አለ ብትል ወጣቱ በጣም ግር ብሎ ነው የሚመጣው። እና ይሄ ለለውጥና በተለይ ወጣቶችን ወደሚቀጥለው ደረጃ ለመውሰድ ቀና በሆነና ፖዚቲቭ በሆነ መንገድ በጣም የማይገኝ እድል እና የማይገኝ ዘመን ነው ብዬ ነው የማስበው። ዶክተር ምናልባት እንግዲህ አንድ አይነት ኤሪያ ላይ ስለሆንን አንድ ጥያቄ ልጨምርልህ። በስነ ልቦና ዘርፍ እንግዲህ የተለያዩ ቴክኒኮች አሉ የምንጠቀማቸው እና ኢትዮጵያ ውስጥ በጣም ኢንፍሉዌንሻል ወይም በጣም የምንጠቀመው የሚባለው ሲቢቲ ነው፣ ወይም ኮግኒቲቭ ቢሄቪራል ቴራፒ። ማለትም የሰዎችን አስተሳሰብ በመቀየር ባህሪያቸውን ቀይረህ በዛ ህይወታቸው ውስጥ የሚፈልጉትን ለውጥ ያመጣሉ ነው። ምናልባት አገሪቷ ውስጥ የሪሶርስ እጥረት የለም፣ የአስተሳሰብ ሁኔታውን ብናስተካክል የሚሉ ብዙ ሰዎች አሉ። እውነትም ደግሞ ኢትዮጵያ ውስጥ ሲቢቲ ወይም እንግዲህ ኮግኒቲቭ ቢሄቪራል ቴራፒ ነው በጣም መሆን ያለበት ብለህ ታስባለህ? ምንድነው እሱ እንግዲህ ኮግኒቲቭ ከማሰብ ጋር የተያያዘ ቢሄቪራል ከባህሪ ጋር የተያያዘ ነው። የሰዎችን አስተሳሰብ በመቅረጽ ባህሪያቸውን መለወጥ ይቻላል የሚል የትሪትመንት አይነትም ነው የባህሪ ለውጥ መንገድም ነው። አንድ መንገድ ነው እሱ። ለእኔ እሱ አፕሮች ሰዎችን በአይምሯቸው በኩል ብቻ ከመግባቱ አንጻር የራሱ ዊክነስ አሉ። ሌሎች ለእኛ ማህበረሰብ አሁን እኛ በጣም ሪሌሽናል ነን፣ ግንኙነት በጣም እናተኩራለን። ስሜታችን በጣም የበለጸገም ነው፣ ደግሞ በጣም ቅርብም ነው። አሁን አይተህ ከሆነ ኳስ ስናሸንፍም ስንሸነፍም ስንጣላም ስንዋደድም ስሜታችን በጣም ሙሉ ነው። እና ስሜትን ግንኙነትን አሁን ሌላ ደግሞ ምንድን ነው ለምሳሌ አርት ጥበብ የሆኑ ነገሮች የነፍስ ቋንቋ ስለሆኑ ሰውን ለመኮርኮርና ለመማር ከፍተኛ ኃይል አላቸው። ለምሳሌ አንድ ነገር ስትቀርጽ በጋለ ነገር ላይ የምታደርገው ነገር አይጠፋም። አሁን ስሜትን ግንኙነትን ሰው በጣም ኬር የሚያደርገውን ነገር ተጠቅመህ የምታስተምረው ነገር ወደ ውስጥ ጠልቆ ይገባል። ብዙ በህይወታችን ውስጥ ህይወታችንን የቀረጹን ነገሮች ከስሜት ጋር የተቆራኙ ናቸው። በኋላም ወደፊት ምናልባት ከዚሁ ጋር አገናኝተን አጠር ላድርገውና ሰዓቱ እንዳይሄድ፣ እንግዲህ እኔም እንደ ሳይኮሎጂስት ሞቲቬሽናል ነገሮች ወይም ይሄ ሰዎችን ማነቃቃትን ስራዎች ላይ ስሄድ ምን አይነት ሀሳብ ይመጣል መሰለህ ከብዙ ሌሎች ሳይኮሎጂስት ጓደኞቼ፣ ሞቲቬሽን መወሰን አለበት የሚል ሀሳብ አላቸው። ሲበዛ እሱም ያስቸግራል የሚል ነገር አለ። አንተ ላይ እንዴት ነው ይሄ አቋምህ? ምንድን ነው? ልክ ነው። ምንድን ነው እሱ? ባዶ ስሜት ከሆነ እሳቱ ማገዶ አይኖረው። የሰዎች ስሜት ካቀዘቀዝክ በኋላ ተስፋ መስጠት አለብ። መጨረሻ ላይ ከሰው ጋር የሚቀረው ሀሳቡ ነው፣ ስሜቱ አይደለም። ስሜት በሌለበት ቦታ ደግሞ ሀሳብን ብታቀርብ እሳት የሌለው ማገዶ ነው። አሁን ማገዶ ነው የሚነደው፣ እሳቱ አይደለም። እሳት ከሌለው ደግሞ ማገዶ ሙቀት አይሰጥም። ትክክለኛ ሞቲቬሽን የሰዎች መነቃቃት የሚፈጠረው ስሜትን ግንኙነትን እና ሰዎች በጣም ኬር የሚያደርጉለትን ነገር ትኮረኩርና ግን ፍሬ ያለው ሀሳብ መስጠት አለ። መጨረሻ ላይ የምትለካው በሀሳብ በቀሰቀሰው ስሜት አለ። ሰው ማናደድ ምቁድ ትችላለ ወይም ያለ ሀሳብ ፍሬ አይኖረውም። ለውጥ ከሀሳብ ነው የሚመነጨው። ሀሳብ ግን መያዣ ዕቃ ይፈልጋል፣ ግለት የምትሰጥበት መንገድ እያስባለሁ እንደዛ ነው። አሁን በነገው ዝግጅት ላይ ኢንተርኮንቲኔንታል ማንም ሰው መምጣት ይችላል ወይንስ ትኬቶች ቀድሞ መገዛት አለባቸው? ምንድን ነው የምናደርገው? በአጠቃላይ መሰለ እንግዲህ ሀሳቦቹ ፍሰት እንዲኖራቸው በወር አንድ ጉዳይ ላይ ነው የምናተኩረው። ለምሳሌ ጥር ወር ላይ ስለ አመለካከት ነው ሙሉን ያስተማር ነው ወይም የተነጋገር ነው። የካፊት ላይ ስለ ሀሳብ ነበር። አሁን በዚህ ወር ስለ ልቀትና ምልአት ወይም ስለ ኢንቴግሪቲ ነው። ሰዎች አንዷን ለጊዜ መካፈልም ይችላሉ፣ የወሩንም ደግሞ ሙሉ መካፈል ይችላሉ። የወሩን የሚገዙ ሰዎች ትኬቱ ትልቅ ቅናሽ አለው። አንዱን የሚመጡ ሰዎች በር ላይ ገዝተው መግባት ይችላሉ ትኬቱን።
የነገው በአጋጣሚ የሶስቱ ወር መጨረሻ ሳምንት ነው። ከዛ በኋላ ለአንድ ወር ብሬክ እናረጋለን። አንዱ ሲዝን ሶስት ወር ነው የሚሆነው። ዶክተር የመጨረሻ ጥያቄ ምንድነው? አሁን አብዛኛው ጊዜ ይሄ ስለ ማይንድሴት የምንሰጣቸው ንግግሮች አስፈላጊነቱ ለወጣቶች ነው። እናንተ ደግሞ በሳምንት አንዴ ሐሙስ ሐሙስ ቀን ነው የምታረጉት እና ወጣቱ ምናልባት በዛ ጊዜ መሳተፍ ላይችል ይችላል እና የተለያዩ ሚዲያዎችን እየተጠቀማችሁ ሬዲዮ ሊሆን ይችላል ቴሌቪዥን አክሰሱ እንዲኖረው ወደፊት ማለት ነው ለወጣቱ አክሰስ እንዲኖረው ሐሳብ አላችሁ ወይም ደግሞ እንደው ለጨምርበት በሲዲ ተቀርጾ ሁሉም ሰው የሚፈልግ ገስቶ እንዲያየግሉ እንዲያረጋው ሲማድረግ ሐሳብ ይላችሁ ወይ አለን ነው መልሱ ምንድነው እሱ ያደረገው እስካሁን ያሉት ሁሉ ተቀጥተው ተስተካክለው በቪዲዮ ፎርማትና በኦዲዮም ተዘጋጅተዋል አንደኛ በሬዲዮ ቴሌቪዥን ላይ ለመምጣት እናስባለን ያው ሌሎች ግጭቶችም ለዛ አይነት ሚዲያ ሲዘጋጅ ምን ስለሚለይ ማለት ነው ሌላ ሶሻል ሚዲያም ላይ አገር ውስጥ ሌሉ የሀገራችን ሰዎች እንዳይውጡም ሌላው ይሄን ሐሳብ የወሩን በአንድ ሳምንት መጨረሻ ክፍለ ሀገሮች አዋሳ መቀሌ ባህር ዳር ድሬዳዋ መዞር እናስባለን በአይዲያ ቱር ማለት ነው ስለዚህ ሐሳቡን በተለያየ ፎርማት ብዙ ሰው ጋር ቶሎ ለማድረስ እየሰራን ነው ኦፍ ኮርስ ያው ብዙ አቅምና ገዛ ይፈልጋል ተዘይነን ነገር ግን ሁሉም ማቴሪያሎች አሁን ዶክመንትድ ሆኖ ተቀምጧል ግን አሁን ከዚህ አንዱን ሞር ብሬክ የፈለግነው ይሄን ነገር ወደ ብዙ ማድረስ አሁን ጥሩነቱ ላይ ነው ፎከስ ያደረግነው ጥሩ ነገር ግን ብዙ እንዲሆን ነው አሁን የሚቀጥለው ስለዚህ በሚቀጥለው ሁለት ወር ውስጥ ሁሉም ያለፈው ሶስት ወር አቬለብል ይሆናል ለሰው በጣም ከልብ ነው የምናመሰግነው ዶክተር ምህረት ስለነበረን ቆይታ እንዲሁ ስንፈላለግ ምክንያቱም እኛም ማጋር መሆን እንፈልጋለን እና እየተደዋወልን እንገናኛለን ብለን ተስፋ እናደርጋለን መልካም ምሽት ተመኝቼልሃለሁ ዶክተር አመሰግናለሁ ስለታደስ አዲስ ያው አጥማጫችሁ ነኝ አክባሪ ነኝ አመሰግናለሁ ስለምትባል በጣም አመሰግናለሁ እናመሰግናለን ዶክተር ምህረት